ተረጋጋም ኪ። ለምን ጊዜ እንሰጣው ጠይቃቸው። እየሰማሽው? ዲዛሬ ካለፈኩ ውሉን እንደሚሰርዘው እኮ ነው ነገረኝ። ወይኔ ወይኔ ሚች ጊዜ በማጣት ስንት ለፈውበት ልሜ ሜዳ ልጣለው። እንደዚህ አታማር። ቆይ ምን ያህል ቢሆን ነው እንደሚያከብሩት? 120 ብር። ዋት? ለዚህ ነው እንደዚህ ከመቀቅፍ ውስጥ ያሰጡ? ዛሬ ነው አፍጫቸው ልተርወረላቸዋል። እኔ ፍቅር ወደን አስተካክልና ቅርስ ጋብስ። የምርሽ ነው? ምን አላት ሚኪ? እኔ እኮ ከ60 የበለጠ መስሎኝ ነበር። በቀላሉ ማውጣት አልችልም ብዬ ይሄንማ ትራንስፈር እናደርግላችኋለሁ። ሚኪ የጧቱን ቅርስ ማጣፈት ግን ግድ ይላል። እንዴ ቀላል ይጣፈጣል፣ ምንም አታስብ። ሽኒው ዳመሰክናለሁ። ኦቤብ የኔ ማለት እኮ ያንተ ነው። አሁን በቃ ሄደ ስራ አስተካክል። ማታ ደውላለሁ። እሺ ቻው ቻው። አሃ ዲስኒ አሪፍ ነው። ምን ቀና ብለሽ አታይ ነው እንዴ? አሪፍ ነው የምትልኝ? አንተ ወደ ሴቶች ስትሄድ የምትለብሰው ልብስ ለማወቅ እኮ የግድ አንተ ማየት አይጠበቅብኝም። አውቃለሁ። ምን እኔ አንተ የሚሰማህን ስሜት አውቄ እሷ ስታይ ደግሞ እንዴት አይኗ እንደሚፈጥ ለመገመት ነው እንጂ እኮ ባለባበስ እንደማለታማ ግልጽ ነው። እሱስ ልክ ነህ። እንደዚህ ግን ጥሩ እንደለበሰ ሰውነት ጥሩ የሚያስብ ጭንቅላት ቢኖር ደግሞ ንከባብርሽ። አንተ ልጄ ሁሉን ነገር የምታየው በምታነበው መጽሐፍ ዓለም ውስጥ ነው። እስኪ አይንህን ገለጥ አድርገውና ይህችን ሰፊ ዓለም ያት እመን። ያኔ ያለመኖርህ ግልጥ ብሎ ይታያል። ግን ይሄ ይኸውልህ ህልም ሆኖ የቀረ የስራ ተረት ተረት እየቀባጀርኩ ፍቅር ተርበው የመጡትን ሴቶች ገንዘብ ከምበላ ሞቴን እመርጣለሁ። አቧት ንጅሰኛ፣ እኔ በአንተ ህይወት ጣልቃ ገብቼ አውቃለሁ? እዚህ ቁጭ ብለህ መጽሐፍ ስታነብ ምን ተናግሬ አውቃለሁ? እሻን ትመጣለህ? በመጣም ባልመጣም በሩ ዝጋው። በጣም ምን አለበት እንኳን የስራ ባህሪን ስቀየር ብታደርገው። ልቀይረው? በል አባቴ ስለደወለ እኔ ጉዳይን ጨርሼ እስክመጣ ድረስ እዚህ ክፍል ጠብቀኝ፣ ድጋሜ ተመልሼ እመጣለሁ። ሄሎ ሰርፕራይዝ። የኔ ትዝታ ብቻ እንዳትሆኝ። እንግዲህ ለነገ የራት ቀጠሮ ፎብ ላይ ተዘጋጅተናል። የኔ ልጅ ባይ። ሄሎ መታ ብቻ እንዳይሆን። የኔ ወድ ምንድን ነው? ሄሎ ምንድን ነው ያላችሁኝ? ነገር አልገባኝም። ብሩን እኮ ታዲያ አንድ ክፍል ጊዜ ሰጣችሁኝ አልነበር እንዴ? ጊዜው መቼ አለቀ? አይደለም አውቃለሁ፣ ውልማ ውል እንደሆነ አውቃለሁ። ምን ታዲያ የግድ ዛሬ ካልከፈልክ ማለት እንዴ? ምን ማለት ነው ይሄ? ምንድን ነው ችግር አለ እንዴ? ዛሬ ካልከፈልክ ሁሉም ነገር ያበቃለታል? ተዋ፣ እንዴት እንደዚህ ይደረጋል? አድምጠኛ፣ እኔንም አዳምጠኝ እባክህ። እንዴት እንደዚህ ታደርጋላችሁ? ይኸው እኔ እኮ ብሩን አልከፍልም አላልኩም፣ ግን የሰጣችሁኝ ጊዜ ገና ነው። እንዴት ዛሬው በዛሬው ክፈል ትሉኛላችሁ?
እንዴ ምንድነው አንገተህ አሁን? አርጎት ነው። እኔ ለሊቱ ሙሉ ስቀውጥ አድራለሁ በየሳስብ ገና በ6 ሰዓት አስገብተ ስጨፍርብኝ አላደረች። ሷል በቃ ብሎ አደሙ ጭራሽ ጧት ተነስተ ምን ብትለኝ ጥሩ ነው? አባቴ ስለደወለ በቃ እኔ ጉዳይን ጨርሼ እስክመጣ ድረስ እዚሁ ክፍል ጠብቀኝ አትለኝ? ታለህን ችግራለሁ። ስራ አይደል እንዴ ያስከዋል? ያው ደሞዙን ከፍ ማድረግ ነው። አንተ ደሞ እስኪ እንደመጣል ዝም ብላ አትናገር እንዴ? ፈታኝ እንጂ ምንም ሰው በየላንተ መንገር ወይ ጉድ። ታዲያ ምንድነው ዛሬ ኮትሮ በተለየ ፊት ግርጥጥ ተብሏል? እንዴ እኔ መከርኩን ምክር ተቀበለ የድራማውን ርዕስ ቀይረ ተበላ እንዴ? ባክ ጉዶኛለሁ። ትዝታ ገባው ብላ በአገር ውስጥ ቁጥር አደውልልኝም። ትዝታ ማለት እንዴ? እንኳን እኔ እናንተስ በስም ግን ትለያቸዋል? ትዝታ ይለኛል እንዴ? እኔ ታቀላለሁ። አንተ ደግሞ እንደውም የሆነ ጊዜ ካገባህኝ እመጣለሁ አለችኝ ስል እሺ በላት ያልከኝ? ኦ የካናዳ አ እኔ እኮ ያው ተግባብተናል በጣም ተላምደናል ውጪም ይዛኝ ትሄዳለች ስላልከኝ ነው አግባት ያልኩ። ታዲያ ምንድነው ምን ችግር ተፈጠረ? ምን አልተስማማ? ትቀልዳለህ እንዴ? ሳልዘጋጅ መታብኝ ምንድነው ማደርገው? እንዴ ታውቃለህ አንዴ ስራ ልጀምር አንዴ እነ ለስራ አንዴን ልገንባ ያልኳት ስንት ብር እንዳስለውኳት አሁን ማየት ፈልጋለሁ ብትለኝስ? አያ አይደለ ቢያንስ እንኳን የተሳካለት ሌባ ሁን እምልህ ለዚህ በዚህ ንግግር እኮ ማፈር አለብህ። አየህ የት ነህ ስትባል እዚህ ነኝ ብለህ ደፍረህ ልትናገርበት ማትችልበት ቦታ አትዋል ይላል መጽሐፉ። በቃ መፍትሄ ነገርከኝ ማለት ነው? አዝናለሁ። ምንም ሐሳብ የለኝም። እኔ ግን አንድ ሐሳብ አለኝ። የኔ ውድ አልደበረሽም አይደል? ኧረ በጭራሽ ምንም አልደበረኝም። እንደውም ትንሽ መንገዱ አድካሚ ስለነበር ሻወር ወሰድኩኝና እረፍት አድርጌ ነበር። ልክ እንደነቃሁ እኮ ነው የመጣሽው። እና ደውለሽ ያስተነበርሽው ፍቅረኛሽስ አልመጣም? ውይ አልመጣም። ማመን አቅቶት ደጋግሞ እንኳን ሲደውልልኝ አላነሳውም ነበር። ግን ለራት ግብዣው እንዲዘጋጅ ቦታና ሰዓቱን ቴክስት አደረግኩለት። እኔ እንደዚህ ያስተነበርሽኝ እሱ ደግሞ ምን ሊል እንደምችል አስቢው። እርግጠኛ ነኝ አያስቦም። ተስፋ አለኝ ሲያሽ ሰርፕራይዝ እንደሚሆን ብዬ አስባለሁ። እኔ ውድ እና ቆይ እንዳሰብሽው ሲሆንልሽ ትመለሻለሽ ወይስ እዚሁ ነው የምትሆኝ? እኔ እንጃ። እኔ ግን እዚህ የመኖር ሀሳብ ነው ያለኝ። ለአመታት የኔ የምለው ሰው ስላልነበረኝ ነው ዝም ብዬ ባከንኩት። ያው እንደነገርኩሽ ማኪዬ፣ ሚኪ እዚህ ሀገር የመኖር ሀሳብ የለው። ያው እዚህ የመጣሁት ከመጋባታችን በፊት ያው ትንሽም ቢሆን ጊዜ ያስፈልገናል ብዬ ነው። እና ተጋብተን ሀሳቡን ካልቀየረ ይዤው መሄዴ ነው። አይ ብሎ እሺ ካለኝ ግን እዚሁ አብረን እንኖራለን። የኔ ውድ እውነት ባረገው እኔ ስሬ ብትሆኝ በጣም ነው ደስ የሚለኝ። ግን የምታገቢውን ሰው በደንብ ጊዜ ሰጥተሽ ማወቅ አለብሽ። ለዛም ብዬ ነው እዛ ላሉት ሚዜዎች ሳልናገርሽ ልክ ብዬ የመጣሁት። ጥሩ ግንኙነት ነው ያለን። በስልክም ቢሆን ጠንከራ ያለ ነው። በዛ ላይ ደግሞ ታውቂያለሽ የኔ የምለው ቤተሰብ እንኳን የለኝም። ስለዚህ ካጠገብ የሚሆን ሰው ያስፈልገኛል። ይገባኛል የኔ ውድ፣ ግን ደግሞ ለሁሉም ቢሆን መጠንቀቅ ያስፈልጋል። ለውሳኔ መቸኮል የለብሽም። ሁሉም ነገር ጊዜ ይፈልጋል። እንጂ እኮ እኔ ንግድ ፍቃዱን በእኔ ስም አዙረልኝ አላልኩም። አንተ ልጅ የምር አመረርክ እንዴ? እና እኔ ደግሞ የውሸት ተባባሪ እንደሆን ነው የምትፈልገው? ይኸውልህ የውሸት ተባባሪ ከመሆን ይህን ሱቅ በስም ባረግልህ ይቀለኛል። እሱማ አሪፍ ሀሳብ ነበር። አራቤላ ግን ተረዳኝ። ምንም አመጣውን እኮ ብር ያው ክለብ ወስጄ ባልጋብዝም እሱንማ አንተ ስለማትፈልግ ነው። ግን ተወደደብኝ ይህንን መጽሐፍ እፈልገዋለሁ ስትለኝ ስንት መጽሐፍ አልገዛሁልህ? እና በዩሊንታ ዋሽልኝ ነው? ያን ያልኩ አይደለም። ምናልባት እሷ ከጠየቀችኝ ብዬ እኮ ነው ወንድም።
እና ደግሞ የወንድምነት ትርፉ ምንድን ነው ታዲያ? የወንድምነት ወጉማ ከስተት ገስጾ መመለስ ነበር። እሺ በተቻለ አቅም ግን እንዳታነካከኝ። መነካካት እንዴ? የምን መነካካት ነው? መነካካትም አምሮ ነበር እንዴ? ሁሉ ሰላም ካልካት በቂ ነውሽ። እንደዚህ ምናም መጨበጥ ይችላል። ባለሻውን በቃ ለዛሬው ከተሰቀለው ውስጥም ቢሆን ልብስ ቀይርና እንጣ። ቆይራ አጠራችኝ አይደል እንዴ ያልከው? እኔ ምን ሰራላለሁ? ነው ፊሽካውን ነፍቼ እንዳስጀምርልን ነው? አሃ እዛ በር ላይ ቁጭ ብዬ ማረቡ እንዳቀበልልህ ፈልገ ነው? አይ ብራን ባር መስበር ሲያቀተኝ እንድትገባል። ያው ለራት የተጠራ ነው ያረፈችበት የጓደኛዋ ቤት ውስጥ ነው። ስለዚህ ብቻዋን አይደለችም። እኔም ደግሞ ብቻዬን መሆን የለብኝ። ምን ሲመሽ እኮ ነው ስራውን ስትዘጋ? ይኸውልህ ይሄ መጠጥ ጭፈራ ምናምን የምትል ከሆነ ጥዬ ነው የምመጣው እንድታቅሽ። ጨፋል ቆሻው ምንድን ነው ይዘን የምንሄደው ታዲያ? ምንድን ነው ምን ይዞ ስጦታ መያዝ አለብን እንዴ? ቆይ ደግሞ እኛ ለምንድን ነው ይዘን የምንሄደው? ከውጭ የመጣችሁ እሷ አይደለች እንዴ? እሷ ትስጠን እንዴ? የእሷ ማየት ይሄድብሃል። ኧረ እባክህን አንዳንዴ ግባ እንጂ እንዴ። እንደው ከተማ ቁጭ አልክ እንጂ እኮ ሙድህ እኮ እዛው ገጠር እኮ ነው ያለው። ሰው እንጂ። እሺ ቆይ ምን ይዘን እንሂድ? ቢኖ ይዘን እንሂድ። ይኸውልህ አንተ ምንም እንደፈለግክ ማድረግ ትችላለህ፣ አላስገድድህም። እኔ ግን ባዶ እጄን አልሄድም። ስጦታ ብለህ ያዝከው? ከኔ ምን ሊጠበቅ ይችላል? መጽሐፍ ነው። መጽሐፍ? አረ እባክህ አንተ ሰው እያታሳጣኝ። አዎ መጽሐፍ ነው። ምንድን ነው የማሳጣ እንዴ? ደግሞ ለራሴ ልሰጣት አይደለም ያመጣሁት፣ አንተ እንድሰጣት ነው። ስጣት። እየቀለድክ ነው? ምንድን ነው የምቀልደው? ይኸውልህ አንዳንድ ጊዜ ትናንሽ ነገሮች ሰው ልብ ውስጥ ትልቅ ቦታ አላቸው። እኔ ቦታው ምን ያደርግልኛል? በካሬ አልሸጠው። ማንም ከማይቀርበት ሀገር ይዛኝ ትግባ እንጂ እኔ ሌላው ነገር ጉዳይ እኮ አይደለም። እሱን ይኸውልህ እዛ ስንገባ ለእሷ ትነግራታለህ። ምን አስር እኔ ላይ ተደጋግምብኛል። የያዘው ግድ የለም። ችግር የለውም። ምን ሆነ ነው? ንግቡ ነይ ማኪ፣ ታዋቂያቸው። ሰላም ማኪ። አቤል ማክቤል። ግቡ ነግቡ ነግቡ በሉ እንግዲህ እንደ ቤታችሁ እዩት። አዎ ልክ ነው። እንዴ አሁንማ ቤተሰቦች ሆነናል። አዎ ምን ጥያቄ አለው? እንግዲህ ማኪናት ወገባን ሸብ አድርጋ ምስጥሬ። በል ሽማግሌዎቹ ከበር እንዳትመልስብህ ከአሁኑ ጸባይን ብታሳምር ይሻላል። ኧረ እኔ ነኝ እንጂ ይህንንማ መጠንቀቅ ያለብኝ። ያው ዞሮ ዞሮ ልጅህን ለጓደኛሽን ለጓደኛዬ ብዬ የምመጣው እኔ ስለሆንኩኝ ዝምድናውን ማጠናከር ያለብኝ እኔ ነኝ። እንደዚያ ይሻላችኋል። ካልሆነ ግን ነገሩን ትንሽ ሳላከብድባችሁ አልቀርም። ለማንኛውም ፍቅር ጊዜ ይፈልጋል። ጥሩ ጊዜ እንደሚኖራችሁ ተስፋ አደርጋለሁ። ፍቅር ነው ወሳኝ። ዋናው ልቦቻችን ከተጋቡ ሌላው ነገር ለታይታ የሚደረግ ነገር ነው። እሱ ደግሞ ቀላል ነው። ቀላልም አይደለም። ማለቴ ይሄ ትዳሩን ማለቴ ነው። ትዳር ማለት ያው ፍቅርን የሚያጠነክር ወደፊትም የሚያስጉዝ ነገር ነው። አንድና አንድ ተነጣጥላችሁ ከምትኖሩ ሁለት ጉልቻ ለመመስረት ትልቅ መሰረት መጣያ ነው። ያው ቅድም ቀላል ነው ስላልክ ነው። ልክ ነው አቤላ። ግን ፍቅር ደግሞ የሁሉ ነገር መሰረት ነው። እና ሚኪዬ ያ መሰረት ስላለን ለእኛ ሁሉ ቀላል ነው ለማለት ፈልጉ። አዎ ንገሪልኝ እንጂ። አረ በወረዝ ናቸው። ሳህን ውስጫቸው እንጂ ራት ያዙ። መታጠቢያ ታውቃለህ ሚኪዬ፣ አንተ ስላለኝ በጣም እድለኛለኝ።
እድለኛው ማን ነኝ? ፈጣሪ አንቺን ስለሰጠኝ በጣም ደስተኛ ነኝ። አልገባሽም ምን ያህል ልቤ ሙሉ እንዳደረግሽው። እንቲ እንዲ ኮፍስ ብዬ እኮ ነው የሚሄደው ደረቴን ገልብጬ። በቃ እኔ አንተን አግብቼ መኖር ነው የምፈልገው። ያ ያሳለፍኩት የብቸኝነት ጊዜ በጣም ደክሞኛል። እንዲህ እርፍ የምልበት ትከሻ ከጎኔ መሆን አለበት። ምርጡ ትከሻ። ትከሻዬ እንዲህ ተወዳጅ ከሆነማ በቃ ጨረታ ሳያዋጣኝ አይቀርም። እኔም እኮ ምኞቴ እሱ ነው። ከዚህ ውጭ ሌላ ምኞት ይኖረኛል ብለሽ ነው? ከአሁኑ ሽር ጉዱን መጀመር እንችላለን። እንዴ ሽር ጉድማ እኛ ለምን እንላለን? እነሱ ይበሉልን እንጂ እኛ አድርጎ የተባለውን ማድረግ ብቻ። ልክ ነሽ። እና ጸጉር ቤት ግባ ሲባል ግብት፣ እና ሱፍ ለካ ሲባል ልክት፣ እና ፎቶ ተነሳ ሲባል ንስት ነው። የብዙ አመት ጓደኛክ ነው? አዎ፣ አብረን ከመማር ጀምሮ ይኸው አብረን ልናረጅ ነው። ረጅም ጊዜ ማለት ነው። ሳያችሁ ግን ብዙ የሚለይ ነገር አላችሁ ልበል? እንዴ ታዲያ ጓደኛ ስለሆነን የግድ መንታ መሆን አይጠበቅብንም እኮ። እሱማ ልክ ነህ። ሚኪያስን ሳየው በጣም ተጫዋች ደስተኛ ሰው ነው። አንተ ደግሞ ዝምተኛ የተረጋጋ ሰው ነህ። ግን ይቅርታ ዛሬ አውቄያችሁ እንደዚህ ስላልኩኝ። አይ ችግር የለውም፣ አልተሳሳትሽም። ይሄ የብዙ ሰዎች ጥያቄ ነው። ጸባያቸው ተለያይቶ እንዴት አብራችሁ ኖራችሁ የሚል ጥያቄ ሁሉም ያሳስባቸዋል። ይኸው እኛ ግን ይህን ሁሉ አመት አለን። ግን ምን የተለያየ ጸባይ ኖሯችሁ አንድ ላይ መኖር አይከብድም? ኧረ እንደውም በተቃራኒው ነው። ጓደኝነታችንን በጣም ያጠነክራል። እንዴት? ያው ጸባያችን ስለተለያየ አንዳችን አንዳችንን ለማረም ይጠቅመናል። እኔ ስደክም እሱ ያበረታኛል፣ እሱ ሲሳሳት እኔ ያርመዋለሁ። ተመሳሳይ ባህሪ ቢኖረን ኖሮ ግን ወይ አንድ ላይ እናልቃለን ወይ አንድ ላይ እንለማለን። ደስ ይላል። እኔ በዚህ መንገድ አስቤ አላቅም ነበር። የምን ለብቻ መሳቅ ነው? ብቻዬን ትተሽ መመሰጥሽ ሳያንስ ለብቻሽ ትስቂያለሽ። ታውቃለህ፣ ፍቅር በጨለማ የጠለቀሽ ነፍስን ነፃ ማውጫ ቁልፍ ናት የሚል መጽሐፍ አንብቤያለሁ። እና ደግሞ አሁን ያ ስሜት እየተሰማኝ ነው፣ ነፃነት። አንተ ስላለኝ ነው ይሄ ሁሉ የሆነው። እኔ ወደ እኔም የሚሰማኝ ስሜት ያ ነው። ብዙ የሚያመሳስሉን ነገሮች አሉ። ባልና ሚስት ከአንድ ባህር ይቀዳል አይደለም የሚባለው? በየቦታው በፍቼ የተጨናነቀው ትዳር ለካ የባሮና የጫማ አይቆም ነው። ያው እንደነገርኩሽ ነው፣ ጓደኝነት ሁሌ በደስታ ብቻ አይደለም፣ በችግርም ሰዓት አብሮ መተባበርን ይጠይቃል። እኔ ቱግ ስል እሱ በረድ እንዲል ልቦ ነው ይነግረዋል፣ ምክንያቱም ስለምንዋደድ። እሱም ሲሆን ደግሞ የኔም ያው በተራ ማለት ነው። ስለዚህ ጓደኝነቱ አርቲፊሻል ካልሆነ አይከብድም እያልከኝ ነው? በፍጹም፣ በተለይ ቀና ልቦና ካለሽ አይከብድም። ለሁሉም ደግሞ ማሳረጊያውና ማስፈጸሚያው የሚሆነው ደግሞ ይቅርታ ነው። ግን ያጠፋው አካል ቅርታ በጠይቅስ? እንዴ ለምን ያጠፋው ሰው ብቻ ሁሌ ይቅርታ ይጠይቃል? አንዳንዴ ተበዳይም ይቅርታ መጠየቅ አለበት። ከዛ ከቂም በቀል የነጻ ንጹህ ልቦና ይኖራል ማለት ነው። አሪፍ ሰው ነህ። እንግዲህ ያንተ ጓደኛ ከሆነ ጓደኛዬ ጥሩ ሰው ማግኘቷን ማመን አለብኝ ማለት ነው። ቴንክ ዩ። ብቻ አንድ ገዝተሽ ላኪልኝ ብለሽኝ ፈልጌ ያጣሁት መጽሐፍ ብቻ እንዳይሆን። አይገርምም? አዎ ነው። አረሳውም። ለአንቺ ማለቴን በወሬ መሀል ነበር ያን የነገርኩት። በጣም ይገርማል። እኔ ራሱ አሁን ነው ነገሩ ትዝ ያለኝ። ኬት አግኝቶት ይሆን? እና እንዴት አየሽው? የወደፊት ባሌ ፍጥጥ ብዬ ነው ያየሁት።
እንዴት አየዋለሁ? ተበላሽ በእኛ ይልቅ በእናትሽ ቀልዱን ትተሽ ስታዩ ምን ተሰማሽ? አሪፍ ነው አይደል? እኔ እንጃ ተዙ፣ በአንድ ቀን እይታ ሰውን እንዲህ ነው ብሎ መፍረድ ይከብዳል። ግን አልዋሽሽም፣ ቆንጆ ነው፣ ተጫዋች ነው። እኔ ጓደኛ ምን ያደርግልኛል? ጓደኛህን ንገረኝና ያንተ ማንነት እነግርሃለሁ እሚል ማህበረሰብ እኮ ነው ያለ ነው። ያው ባትኖሪበትም ከሀያ ጋር የዋለች ጊደር ፈስተምራ መጣች የሚለውንስ አውቃለሁ ጓደኛዬ። ግን ደግሞ ለምትወስኝ ውሳኔ በደንብ ጊዜ እንደሚያስፈልግሽም አውቃለሁ። አዎ ልክ ነሽ ጓደኛዬ። ትንሽ ጊዜ ቢሆንም የፍቅር ነገር ግን ማሳለፍ ፈልጋለሁ። ይሄ መሸኛኘት፣ ወክ ማድረግ፣ ሲኒማ ማየት፣ በቃ ደስ የሚሉ ነገሮች። እንዴ ላስብበት ሳትዩ? ያው የማይሆን ነገር ከጠየቀኝ አይቀርለት። ጓደኛዬ ግን የእውነት ስላለሽኝ በጣም ነው ደስ የሚለኝ። አንቺ ጓደኛዬ ብቻ አይደለሽም፣ እህቴም ጭምር ነሽ። ይገርም፣ ቆንጆ ሴት ነው ግን የወደፊት አጋር አድርጌ የመረጥከው። እና እኔ ሚኪ እኮ ነኝ፣ በምርጫ ማን ይስተካከለኛል? እኔም እኔ ጠብ ማረጋቸው ሴቶች በርድ በርድ የሆኑ ቺኮችን። እችኛዋ ግን ለየት የሚያደርጋት ጉዞዬን ወደ ካናዳ የምታንደረድር ነች። ምን አለበት መጀመሪያ ልብህን ወደ ፍቅር ባንደረደረችው ኖሮ። እባክህ እኔ በዚህ ሰዓት ስለ ፍቅር የማስብበት ጊዜ አይደለም። ለምን? እኔ ከዚህ ሀገር ውልቅ ለማለት ካለኝ ፍላጎት እንጂ ማፍቀርም ማግባትም እንደማልፈልግ ታውቃለህ። ለመጀመሪያ ሰልቼ የሚሆን ፈልጬ የሚሆን ሀብታም ነው። ከዛ ይኸውልህ ያሉት ሴቶች ባይስማሙኝ እንኳን በምርጫዬ ማሰራት እችላለሁ። እድሜ ለነጮቹ ያው የነገን ግን አላውቅም። ምናልባት በፍቅሯ ጠብ ብዬ ወዳት ይሆናል። ይኸውልህ ሚኪ፣ ከዚህ በፊት ነግሬ ላይሆን ይችላል፣ ዛሬ ግን የግድ መናገር አለብኝ። እነዚህን ቅን ልቦች መስበር ማለት እኮ የምተኛበትን አልጋ እንደ መስበር ማለት ነው። እነሱ እያለቀሱ አንተ በሰላም እንቅልፍህን ልትተኛ አትችልም። ከዚህ በፊት ዝም ያልኩ አብረሃቸው የምትሆናቸው ሴቶች ከአንተ ጋር የሚዘሉ የሚጨፍሩ ምንም አላማ የሌላቸው ስለነበሩ፣ ይቺ ግን አንተን ብላ አንተን ተማምና ተስፋዋን ሰንቃ ከውጭ የመጣች ሴት ናት። ያመነ ልብ ታመንለትና ታሪክህን አስተካክል። መጽሐፍ እያነበብክ አይደለም ማለት? አረ ወንድሜ ከጊዜው ጋር እኮ መራመድ ነው የሚያስፈልገው። እንደዛ ልጅ ፍቅር ፍቅር እያሉ እኮ መጃጃ ላይ ያስፈልግ። መጀመሪያ ገንዘብ የሚያስገ፣ ከዛ ደግሞ ጎን ለጎን ፍቅር መፈለግ የሚያስፈልግ። እሺ በኋላ ላይ ሁለቱም ባይሳኩልስ? ሁለቱም ጽንፈኞች ተብሎ አልተፈረጁም። ቀልዳንት የምለው ግን አንድ ቀን ይገባሃል። አንተ ያን መጽሐፍ አረሳኸው? የቱን መጽሐፍ? እርምህን ዛሬ ቤት ብታድር ዱካ እኮ አላስተኛል። አረ አረ ተኝቻለሁ። እንዴ ታዲያ ምንድን ነው? ምን ሆነ ነው? እኔ ምልክ ያንን መጽሐፍ በምን አስታውሰው ነው ገዝተህ እንድሰጣት ያደረግ? አይ መጽሐፉን እንኳን ገዝቼው አይደለም፣ እኔው ጋር ነበረኝ። ግን ያው ማታ ማታ ሴቶቹን ላውድ እያረክ ስጀነጅን ስለነበር፣ እሷ ደግሞ ስለ መጽሐፉ አንስታ ስለነበር ከሁሉም አረሳት። እንደውም የዛኔ መጽሐፉን በጣም ፈልገው ነበር። ከጓደኛዋም ቢሆን ግን አልተሳካላትም። ይህን ሁሉ ታስታውሳለህ? ምን ታደርገዋለህ እንግዲህ የህይወት አንዱ ክፍል ይሄ ነው። የሆነውንና ግን እንዴት ነው ደስ አላት? ወደደችው? በጣም በጣም ነው እንጂ ደስ ያላት።
እኔ ግን ያንን ነገር አልወደውም። እኔ ከየትኛውም ሴት ህይወት ስወጣ መልካም ትዝታ ማስቀመጥ አልፈልግም። በቃ እኔ እንዲጠሉኝ ሲሄድ ራሱ በቃ መመለሴን እንዳይናፍቁ ነው የምፈልገው። እና አሁን እየወቀስከኝ ነው? ይቅርታ። እሺ የትም ይመቸኛል የትም። እኔ እኮ ማኪን እንዳንረብሻት ብዬ ነው። እኔ እኮ ገዝቶስ መከራ ይችል ነበር፣ ግን እዚህ ብዙ ጊዜ ስለማትኖርበት ለዛ ብዬ ነው። ከሆነማ ተገኝቶ ነው ፍቅሬን ያለ ገደብ ያለ ከልከ እያየው በደስታ መዋል ነው። ለምን አንደንስ ሙዚቃውስ ይስታዳንቹ ልቤ በትዝታ ቅኝት ናፍቆቱን ሲያንጎራጉር አይሰማሽ? በጣም ወዳለሁ። ማንም ኮኮ እርግጠኛ ነኝ ማኪ አይደለች። አሁን እዚህ ሙድ ላይ እንደው በር ይንኳኳል። ይኔዎች ቶሽ አንቺ ከዚህ ሙድ ሳትወጪ ጠብቂ። እኔ ከፍትባለሁ። ባላለሁ ቅርታ ትስታይለች እንዴ? አዎ አለች። አሁን ባንቺ ቤት አልያዝም ብለሽ አምለጠሽ በመምጣት ሰርፕራይዝ ታረጊኝ። እኔ ደግሞ ይኸውልሽ ተከታትዬ ጭራሽን በሚያ ሰርፕራይዝ አረኩሽ። ደህና ነሽ? ደህና ነኝ በጣም። እንዴት ነሽ አንቺ? ደህና ነሽ? እኔማ እኮ ያው አንዳንድ ነገሮችን አስተካክዬ እነግርሻለሁ ብዬ ነው። ደግሞ ቆይ ቤቱ እንዴት አውቀሽው መጣሽ? አረሳሽው እንዴ? ቀላል ጠፍቶብኛል። ማኪ ጋር ደውዬላት ነው ቅድም። በዛ ላይ ደግሞ ሀገራችን በጎግል ማፕ የፈለጉበት ቦታ እንደሚደርስ እኮ አልነገራችሁኝም። ራይዶ ቀጥ አድርጎ አይደል እንዴ ያመጣኝ? እዛ ላይ ሰፈር ጋር ስንደርስ በሩን አይቼ አስታወስኩት። አልጠፋብኝም። ሚኪ ነው? አዎ ሚኪ ነው። አንቺ በፎቶ ካሳየሽኝ በላይ በአካል በጣም ሸበለ ነው። አዎ ቆንጅዬ ነው። አይኑ ፈልጌው ነው። ና አጅሪው በቃ ነጋጠባ መጽሐፍ ላይ ነህ አይደል? አረ እንደው ተቀየር። ይኸው ለኔ ነገር ያለው መጽሐፍ ይወት አይሆነ። ለራስ ጊዜ መስጠት አለብህ። ከዚህ በላይ እንዴት አርግ ይልስተው? እሺ ሌላው ቢቀር እንደው በዚህ ጋር ልፍ የሚሉትን ቆንጆ ቆንጆ ሴቶች ለምን አታስተውልም? ይኸው እኔ ነገር ያለው በኋላ ቆሞ ቀረ ነው የምትባለው። አረ መለወጥ እንዲህ ከሆነ ይቅርብኝ። አይ እኔ ዋጣጨን ከማየት አንጻር ብዬ ነው። ሴቶች ወደፊት ልምድ መጠየቃቸው አይቀርም። ያዴ ደግሞ ራዘር አንቺ ውሃ በላሽ።
ለነገሩ ነው እንደም አለውል ብቃት ማረጋገጫ ማከራየት ይቻላል ማለት ነው ነው ወይንስ ዋስ ልትሆነኝ ነው ይለቅሱን ተወና የትዙ ሚዚ ዛሬ ከካናዳ መጣለች ፈታ ማለት ስለምፈልግ አንተ እሷን አፈፍ ታረጋለህ ተረባከ እሺ በዛ ላይ ደግሞ እንዴት እንደምታምር አለባበስ ብትል ቁመና ብትል እኔ በትዙ ባትመጣ ቢኖር አልፋታትም ነበር በቃ ራት ከነሱ ጋር ነን እሺ ተዘጋጅ ቻው ጓደኛዬ ሚዜ ለመሆን እንዴት እንደጓጓው you have no idea ብቻ እስከዛ ግን ፋብትን ማለት ነው ፈልገው አላ አይደለ በትላልቅ ሰርጎች ማለት እና እነዚህ ሰርጎች አይጠፉም ይባላል እንዴ ምን አስቸኩልሽ ትደርሺበታለሽ እኮ ይልቅ ማታ ከሚኪ ጋር አትንወጣለን ተባብለናል እና ምን ማድረግ እንዳለብን እናወራለን እና መቼም የሆነ ጓደኛውን አስከትሎ መምጣት አለበት እንዴ ታዲያ እኔ ዛብ ቼን አሉንማ አንቺ እብድ እኮ ነሽ አንድ ጓደኛ አለው ይምጣ ይምጣ ግን አላውቅም ለማንኛውም ተዘጋጅተሽ ጠብቂ እና እንዴት ነው ማለቴ ልክ እንደሚኪ ቆንጆ ነው ማለት ምን አይነት ጥያቄ ነው አይ ምንም ያው ሚኪ በጣም ደስ የሚል ወንድ ነው እና ጓደኛውም ልክ እንደሱ ከሆነ ብዬ ነው እኔ እንጃ ያው ሲመጣ ታያለሽ ለማንኛውም ማኪስ ከተመጣ ነው ትንሽ አረፍ ልበል እንዴ ስልከን እንደነስለኛለህ ብዬ እየጠበኩ ነበር ወይ አትልፊ ኒኮ ዳንስ አልወድ ማለት ዳንስ አልችልም እንዴት ማለት ይሄን የመሰለ መልክ ቆመና ይዘ በዛ ላይ የሚኪ ጓደኛ ነ ዳንስ አለመቻል ይገርማል አዎ እሺ ህይወት እንደዚህ ነች አንዳንድ የሆነ ነገር ይሰጥሻል አንዳንድ ደግሞ አይሰጥሽ እኔ እንኳን ሁሉም ነገር ተሰጥቶኛል ይሄ ነው ማስበው ሉክ ምንም ያጣሁት ነገር የለም መልክ ሀብት ዕውቀት በዛ ላይ ደግሞ ነፃነት አለኝ እና በዚህ ሁኔታ ባንደንስ ደግሞ ምናልባት ከኔ ጋር ለመደነስሽ መጀመሪያ ያጣሽ ነገር ይሆናል የኔ ቆንጆ ወዲያው ምንም ሙሉ አይነፋም ሚኪ ላስደንሰው ፕሊዝ አረ ለቆኛል ትናንትም ላውራሽ ፈልጌ ነበር ስላልተመቼ ነው እንጂ እንዴ ሄለን ይለችም እንዴ ወይ እሷን ታቀት ይል አቤት አልቀመጥም ብላ ወጣለች ታያጥድ ነገር ናት አሁንም ያውነች ልክ ነሽ ታይ ብትባልም እሺ አትልም ይልቅ ለምን ይፈልክሽ
የምስራ ቤታችንን ያመቱን የሰራተኞች ውጤት በብቃት አሸንፌያለሁ። እናም በድርጅታችን በኩል ደቡብ ኮሪያ የተዘጋጀውን ስልጠና እንድወስድ ተመርጫለሁ። የምርሽ ነው? እኔ በጣም ነው ደስ የሚለው። ታዲያ ይሄ እኮ ደስ የሚል ነገር ነው። ምንድን ነው ግን? ትንሽ ቀንም ቢሆን ትቼሽ መሄዱ ጨንቆኛል። እንዴ? አረ እኔ ምንም አልሆንም። ለምን ትጨነቂያለሽ? ደግሞ ይሄ ነገር በጣም ስፈልጊው የነበረ ነገር አልነበር እንዴ? እሱማ አዎ፣ ግን የሚባል ነገር የለም። እኔ ምንም አልሆንም። ደግሞ እነ ሚኪ አሉ፣ በዛ ላይ ደግሞ ያቺ እብድም አለች። ፈቀድሽልኝ ማለት ነው? ለሰርጌ ግን ትደርሻለሽ። አንተ ምኑን የደበረ? ልጅቷ እኮ ነፃነቷ፣ ሙዷ፣ ሁሉ ነገሯ እኮ ጸዴ ነው። ኧረ እባክህ ራስን እቃ ዛሬ እንኳን ልምከርክ እንዴ? ራስን ከተናዳፊ ባብ ጠብቅ፣ እርግብህን ተንከባከብ። አልገባኝም፣ ምን ለማለት ፈልገ ነው? ስላልገባ ነው እየነገርኩ ያለሁት። እኔ ግን በትክክል ገብቶኛል። ከልጅቷ ተጠንቀቅ። አቤላ ምን? አንዴ ስልክን። ሄሎ ሚኪ፣ ሄላ ነኝ። የትዝታ ጓደኛ። ወይዬ፣ አሁን ላገኝ እፈልጋለሁ። አረ መምጣት ትችላለህ? የት የት መሰለህ? አቤላ መጣሁ። በቃ ወይዬ ወይዬ እሷ ተጋድማ ነው መዋል የምትፈልገው። እኔ ደግሞ ትንሽ ዘና ማለት እፈልጋለሁ እና ካላስቸገርኩ ረስሚኝማ ቅድም ቲክቶክ ላይ ምንድነው?
ሄለን ምንድን ያረክሽው? ይሄ እኮ የሚኪ ሸሚዝ ነው። አውቀዋለሁ፣ ግን በጣም ስለወደድኩት ነው። የኔ ቆንጆ ለሷ አታስቢ፣ ሌላ በምርጫው ገዛለታለሁ። ማለቴ ካልከፋሽ፣ ስለወደድኩት እኮ ነው። በእናትሽ ሄለን፣ በጣም እያበዛሹ ነው። እንዴ ምንድን ነው እያደረግሽ ያለሽ? እኔ እንኳን እኮ ለብሼው አላውቅም። የኔ ውድ፣ እኔ እኮ እንዳይገምትሽ ብዬ ነው። ምን እኔ እንዳንቺ ስላየሁት ነው? እሺ በቃ እንደፈለግሽ። በሸሚዙ ጉዳይ ግን ከእሱ ጋር ተነጋገሩ። ምንድን ነው እያልከኝ ያለው? ፍቅረኛን አስቀምጠ ከጓደኛዋ ጋር እንደዚህ መሆን ኖርማል ነው እያልከኝ ነው እንዴ? አረ በእናትህ አታካብድ። ኖርማል ባይሆን እራሱ አትናገረኝም እንዴ? ቆሽ አንድ ጥያቄ ልጠይቅ፣ ሳትዋሽ መልስልኝ። ጠይቀኝ። ምንድን ነው? ከጓደኛዋ ጋር ምንም የጀመርከው ነገር የለም እንዴ? አረ አቤል፣ ደግሞ አንተ እኮ ዝም ብለህ የማያስጨንቅ እኮ ነገር ነው የሚያስጨንቅ እንዴ? ትዝታ ራሱ እንዳንተ አልተጨነቀችም። እንደውም ጓደኛዋን ስለተንከባከብኩላት ደስተኛ ነች። ጓደኛዋ እንዳትጨነቅ አስበ ይሆናላ እንጂ መቼ ምንም ሳይሰማት ቀርቶ አይደለም እንዴ? ይኸውልህ አንድ ነገር እየነገርኩ ነው። በኋላ ከማልቀስ አሁኑኑ መጠንቀቅ አለብህ። ማኔ ሚኪ ነኝ ለሴት ብዬ ማለቅ ሰው አታቀኝም ማለት ነው? አዎ ልክ ነህ፣ አላቀህም። ታዲያ አረፍ አረፍ በሉ፣ አቁጭ በሉ። ኖ አረፍ አንልም። የመጣሁትኝ እኮ ሚኬን የሚመጥን ቆንጆ ሸሚዝ ፈልጌ ነበረ። ታዲያ ቆንጆ ቆንጆ ብራንድ የሆኑ ሸሚዞች እኮ አሉ። አይ ኖ አይቼዋለሁኝ። ግን ሌላ እዚህ አካባቢ የሆነ ያየሁት ቆንጆ ሸሚዝ አለ፣ ብዙም አይርቅም። ሸሚዙን ወዳ ወስዳበታለች እና ለሱ ቅያሬ የሚሆን ልግዛለት እኮ ነው የምትለው። አልደበረህማ? ደግሞ እመነኝ በምርጫዬ በጣም ነው የምትደሰተው። ና ገሰ ንምጣ። መጣ። ምሳ ግን እናንተ ነው የምንጠብቀው፣ እንዳትቆዩ። እስከዛ ሻይ ቡና ማለት ይቻላል። አረፍ በይ እንጂ እንኳን የመጽሐፍ ግብዣን በጣም ወድጃቸዋለሁ። ቆንጆ ቆንጆ መጽሐፎች ነው ያሉ። ምን የኔ አይደለም የአባቴ ስጦታዎች ናቸው። ያው ውርስ በያቸው። ደግሞ እዛኛው መጽሐፍ ገጽ 180 አካባቢ ላይ የሆነ የእጅ ጽሑፍ አይቼ ነበር። ያ የእጅ ጽሑፍ ደግሞ እኔ የምፈልገው የመጽሐፍ ርዕስ ነበር። ደግሞ እኮ ከነቀኑ ነው። ያ ቀን ደግሞ ማለት እኔ ለሚኪ የደወልኩበት ቀን ነው። የላኩት ፖስታ ላስታውሰዋለሁ። ማወቅ የፈለግኩት ሚኪ መጽሐፍ ማንበብ እንደማይወድ አውቃለሁ እና እኔ የምወደውን የምፈልገውን መጽሐፍ እንዳገኝ ስላደረከኝ በጣም ነው የማመሰግነው። እጅ ጽሑፉ ያንተ ነው? የሰጠኝ ስጦታ ያንተ እንደሆነ ተሰምቶኛል። አይ ምን፣ ያው እኔ እኮ መንገድ ነው የሆንኩት፣ ምንም ያደረግኩት ነገር የለም። አንዳንድ የሆኑ ነገሮች ትፈልጊና በገንዘብ ኃይል እንኳን አታገኛቸውም። በጓደኝነት በመተሳሰብ ታገኛቸዋለሽ። ያ ደግሞ የፍቅር ስበት ይባላል። ያ ነው የሆነው። በጣም ጥልቅ ሰው ነህ። ቡና ነበር ያልሽኝ? ኧረ እኔ ምንም አላዘዝኩም። አላዘዝሽም? እና ቡና ይሆንልሽ? እሺ እሺ።
ግራ ታጋባለች አይደል? እብድ እኮ ነች። ምን ሆነ ነው? ፊት ልክ አይደለም። ሰላም አይደለም እንዴ? አይ ሰላም ነኝ። አንዳንዴ እንደዚህ ያደርገኛል፣ ለዛ ነው። እሺ መጣሁ ታጥቤ። ያለንበትን ቦታ ተመልከች እንጂ። እና እንደዚህ ለየት ያለ ቦታ አትወድም እንዴ? ከመሆኑ እኔ መደንዘዝ አይመቸኝም። ነቃ በል፣ ከተርሙ ከዚህ ቦታ ፈጥነህ ይዘህ ሂድ። ይኸውልሽ፣ ቸኩለሽ ነገሮችን እንዳታበላሽ። ፈሪ ነገር ነህ እንዴ? ከዚህ በኋላ ሁሉ ነገር ተቀየረ። ቆሜ መሄድ አልችልም። እንደ ልቤ አልስቅም። ውጭውን ማየት ይናፍቀኝ። ሰው ብቻ ነው ማድረግ የምችለው። እኔ ያለ ሰው ምንም ነኝ። አበቃልኝ። ይኸውልሽ፣ አንዳንዴ አሸናፊ ያልሆነ ቡድን በብዙ ጎሎች ሊመራ ይችላል፣ ግን መጨረሻ ላይ የሚያሸንፈው ማሸነፍ ያለበት ቡድን ብቻ ነው። አንቺ ለጊዜው ተሰብረሻል፣ ተስፋ ቆርጠሻል፣ ግን ልብሽ ንጹህ ነው። ልቡ ንጹህ የሆነ ሰው ደግሞ ምንም አይሆንም። ለምን እንደዚህ ትሆኛለሽ? ለማን ደስ ይበለው ብለሽ? ምናልባት ይህንን ቃል እንዲለኝ የፈለግኩት ሰው ቢለኝ ብዬ ተመኘው። አበቃልኝ፣ በቃ አበቃልኝ። ባልና
ሚስት ደግሞ ለመጪው ቅዳሜ ትልቅ ድግስ እናዘጋጃለን። ይሄን ሁሉ ሩጫ ችለዋለሁ ካልሽ ካሁን ሰዓት ጀምሮ ተቀጥረሻል፣ ስማሚበታለሽ ሲላት በሚገባ በማለት መለሰችል። እንዴ ምን ነው ትዙ አመመሽ እንዴ? ከዚህ በላይ ምን አመማለ? እ? ኒኮ ግሪን ያጣውት ከዚህ በኋላ መራመድ አልችልም። አይዞሽ የኔ ቆንጆ፣ ያው እንግዲህ እግዚአብሔር ያመጣውን ማን ይመልሰዋል? በዛ ላይ ደግሞ ያው ነገር ሁሉ ለበጎ ነው ብሎ መኖር ይሻላል። አምላኬ ብዙ ተስፋ ሰጥቶኝ ነበር፣ አያያዙን ግን አልቻልኩበትም። ከዚህ በኋላ በቃ የሰው ሸክም ሆኜ መቅረቴ ነው። እና ይሄ ነው ለበጎ ነው። አይዞሽ ጠንካራ መሆን አለብሽ፣ ደግሞ እኛ ከጎንሽ አለን። አዎ ጠንከር ማለት አለብሽ፣ እኛ ሁሌም ከጎንሽ አለን። አንቺ ብቻ ጠንካራ ሁኚ። ደግሞ እኮ ምንም ነገር አለየለትም፣ ማለት ያው የመጣሽበት ሀገር ትልቅ ተስፋ ሊሰጡሽ ይችላሉ። እዛ ሄዶ መታከሙ ጥሩ ነው። አሁን ግን እንደዚህ ሀዘኑን ድባብ እባክሽን እናጥፋው። እባክሽን ይህንን ሀዘን እንርሳውና እንጫወት። እሺ ልክ ነህ አቤል፣ መርሳት ወቻልኩት መጠን መርሳት አለብኝ። ጥሩ በቃ ተረጋጊ። ለማንኛውም እስከዚህ ሳምንት መጨረሻ የሚሆነው ነኝ ካለ በኋላ ወደ ጄን ዞር ብሎ አይዞሽ በቃ ጄን፣ ከዚህ በፊት ልጄን። የኔ ውድ ተረጋጋ እንጂ ምን እየሆንክ ነው? እንዴት ብዬ ነው የምረጋጋው? አሁንም ህመም ላይ ነው ያለችው። ከአደጋው በላይ ደግሞ አይኖቿ እኔ እንደ ጎዷት እንዲሰማኝ እያደረጉኝ ነው። እኔ ጭንቅ አልችልም ሄሉ፣ በቃ የሆነ ነገር ማድረግ አለብን። የፈለግከው እሷን መሸሽ ነው? እንደዛ መሆን አለበት አይደል? ያንንማ ማድረግ እንዴት እንችላለን? በዚህ ሁኔታ ላይ ሆና እሷን መራቅ አይከብድም? አይከብድም። ለእኛም ደግሞ አጠገቧ ሆነን ከምንነግራት ራቅ ብለን የጥሪ ካርድ ብንልክላት ይሻላል። ምን ታስባለህ? ለእኛም ደግሞ ፀሐይ ነው ሳንል፣ መሸ የለ ሰው አለ የለም ሳንል በነፃነት ፈታ እንላለን። አይመስልም? ይኸውልሽ ከቻልሽ ማንም ምንም ሳይሰማ ጉዳዩን እንጨርሰውና ከዚህ እንሂድ። አይመስልሽም? አንተ እንደፈለክ። ስለዚህ ዙሩን ማክረር ፈልግሃል ማለት ነው እንዴ? ወዴት ነው? ምን ነው በነፃነት ቁርስ መብላት አትፈልግም? ቤቶች እንዴ! እንዴት ነው? አልተነሳሽም እንዴ? አዎ እንዴና ቤላ አለን። ያው ዛሬ ሚኪ መምጣት ስላልተመቸው ስራ ከመግባቴ በፊት እኮ ብዬ ላይሽ ነው የመጣሁት። ጓደኛሽ የለችም እንዴ? በቃ ተነሽ። ምን የመሰለች ቁርስ አምጥቼልሻለሁ፣ እሱም በላ በላ ካረግሽ ደግሞ እርግጠኛ ነኝ ቶሎ ትድኛለሽ። ዝም ብለህ የማይሆን ባዶ ተስፋ አትስጠኝ። የምሬን የማይሆን ተስፋ እኮ አይደለም። በእርግጥ ያው ሁሉን የሚያውቀው ፈጣሪ ነው፣ ግን አንቺ ልብሽ ንጹህ ስለሆነ እርግጠኛ ነኝ በቅርቡ ነው የሚሻልሽ። ምናልባት ደግሞ ለአንዳንድ ሰዎች መልካም ላልሆን ይችላል። አቤላ፣ ሰው ደግሞ እንደየፍርዱ ነው። አዎ፣ ግን ከላይ ያለው ፍርዱ አይዛነፍም አይደል? በቤታችን እዚሽ ሞክሪ ስትጭቶ እዚሽ ሞክሪ ሞክሪ። ምንድን ነው እንደዚህ ቁርሱን እንደተነጠቀ ጻልሽ ጉንጭሽ ሊጠርሽ? ከኔ ጋር መሆንህን ማረጋገጥ እፈልጋለሁ የኔ ውድ። ያለሁት እኮ ቅፍሽ ውስጥ ነው።
እንደውም እኔ ነኝ ስላንቺ ማረጋገጥ ያለብኝ። ሚኪ ጥያቄ ዛሬን አይደለም እያወራ ያለሁት ስለ ነገ ነው። በጣም ነው ወደድኩ እና ደግሞ መቼም ከጎኔ ላጣውም አልፈልገው አይነት ወንድ ነው። ከዚህ በላይ ለወደህ ላፈቅር ፈልጋለሁ። እሱን በምን ላረጋግጥልሽ? በምን ላረጋግጥልሽ? አቤት አቤት፣ እያሳጣኝ እንደሆነ ግን ታውቋል። ስልኬን አለማንሳት ሲገርመኝ ጭራሽ ለሰላምታም ይግኖር ትገጨኛለህ። ልንገር አይደል ሚኪያስ፣ እኔ አንተን በሆን ኖሮ ቀና ብዬ ማየት ድፍረት እንኳን አላገኝም ነበር። ልክ ነዋ፣ ጨዋ ነኝ ታማኝ ነኝ ምናምን ስለምትል ፉገር ያሳፍራል። ታዲያ እኔ ምን አገባኝ? ምን አገባኝ? ይቺ ልጅ እኮ ከወራት በፊት ልታገባት ሙሉ ጤነኛ የነበረች ሴት ናት። አቤላ፣ እኔ እንዴት ብዬ እንደማስረዳ አላቅም። የዓለም እኮ የውድድር መድረክ ናት። የተሻለ ሲ የተሻለ የተሻለ ምን? ከአንተ የባሰች ምንም አይነት ሞራል የሌላት ሴት ነች ከትዝታ ጋር የምትወዳደረው ነው ነው ወይንስ አሁን ግሯናታ ቤት ውስጥ ስለተቀመጠች ተጸይፋት ነው? አቤል፣ እኔ በቃ አንተ ማጣት አልፈልግም። ስለዚህ ላስከፋ አልፈልግም። ግን በቃ በምርጫዬም በመንገዴ ማትግባ፣ ይሄ እኔ ዓለም ነው። በቃ ተወኝ። ይገባኛል። በእኔ ሉኝታ የተነሳ ስራ አንተ ተሷን እያስታመምካት እንደሆነ፣ ካልፈለክ ግን እሱንም መተው ትችላለህ። እሷን ብትሆን ውጤቷን ሲነግሯት ተመልሳ ትሄዳለች። አታስብ፣ ሰው ስለሆንኩኝ ብቻ ነው ይህንን ሁሉ ነገር ያደረግኩት። አንተን ደስ ይበል ብዬ ምንም የማደርገው አዲስ ነገር የለም። ግን ባንተ በጣም በጣም ነው ያዘንኩት። እሺ፣ በጣም ታሳዝናለህ ሚኪ። ይውላ አቤላ፣ በእናትህ በቃ አንተ ወጣልኛለህ።
ምን ሆነሽ ነው? ቆየል ልትሄጂ ነው? መቼ ገባሽ? አሁን የገባሁት። በጣም እየረበሽኩሽ እንደሆነም የገባኝ አሁን ነው። ሰው ሆቴል ይዣለሁ፣ ወደዛ ልሄድ ነው። ማለት እኔ መች ረበሽኝ አልኩ? ደግሞ በዚህ ሁኔታ ላይ ሆኜ። አቤል ቆንጆ አድርጎ እየተንከባከብሽ እንደሆነ እያየሁ እኮ ነው። በዛ ላይ ታውቂያለሽ፣ እኔ መታሰር አልወድም። አቤል እኮ የሚኪ ጓደኛ ነው። ምን እያልሽኝ ነው እንዴ? ቆይ ምን እየተካሄደ ነው? የኔ ቆንጆ ጓደኛ እና እስካሁን ምንም ነገር አልገባኝም እያልሽኝ ነው? ኤኒዌይስ እየመጣሁ ጠይቅሻለሁ። ህይወቴ አንድ አካል ሆኗል። ደግሞ ልልመደው ብዬ ነው። ምን ነው? ምን ሆነሻል? ይልቅ አንተ ልጠይቅ፣ ምን ልታረግ መጣ? አውቃለሁ ለጓደኛ ውለታ እየከፈልክ እንደሆነ። አሁን ግን ምንም ነገር እንዲሆን አልፈልግም። ጓደኛ ይተወኝ፣ አካል ጉዳተኛ ሴት ነኝ። የምን ዙሪያ ጥምጥም መሄድ ነው ትዙ? የሆንሽው ነገር ካለ ለምን በግልጽ አትነግሪኝም? ምን ሆነሽ ነው? ምን ያልሆንኩት ነገር አለ? ንገረኝ እስኪ። እግሬ ብቻ አይደለም ልቤም ተሰብሯል። የእኔ ባልካቸው ሰዎች ተከድቻለሁ። ለምን ዙሪያ ጥምጥም መሄድ ትተሽ ምን እንደሆንሽ ለምን አትናገሪም? ቆይ ምን ተፈጥሮ ነው? ብቻዬን ተውኝ በቃ። ህመሜን ልታመምበት ተውኝ፣ ተውኝ በቃ። እሱ ሳይሻልሽ አይቀርም። በደንብ አልቅሽ። ድሮንም የተሸነፈ ሰው መጨረሻው ይሄ ነው። ካለቀሽ በኋላ ሊርብሽ ስለሚችል ገብቼ እራት ልስራልሽ። አልፈልግም፣ ውጣልኝ፣ ተወኝ በቃ። ፈጣሪ አንቺን ስለሰጠኝ በጣም ደስተኛ ነኝ። አልገባሽም ምን ያህል ልቤ ሙሉ እንዳደረግሽው። Thank you.
አይዞ ልብሴን ልወስድ ነው የመጣሁት። አረ ምንድነው ያለበትን ቦታ ታቋል አይደል እንዴ? ነው እሱን ምን ማዘጋጀት አለብኝ? እንደፈለክ መናገር ይችላል። ምክንያቱም አንተ ጓደኛዬ ነህ። ጓደኛዬ አትበለኝ። ጓደኛ ካደለው ጓደኛ ቦንም አኖሮ ለይቅርታ ማያበቃ ስህተት ተሰራ አንድ ቀን እንኳን እኔ ምክር ተሰማ ነበር። አንተን ከስህተት ካልጠበቅኩ እኔ ጓደኝነት ምንድነው? አብረን ስለጠጣን አብረን ስለበላን አብረን ስለምንኖር ያ ጓደኝነት አይደለም ይቂ። እሺ ለማንኛውም ይኸውልህ በዚህ ሁለት ወር ውስጥ ሁሉ ነገር አልቆ ወደ ውጪ ሄዳለሁ። ከዛ በፊት ግን አገባለሁ ሄለንን። እና ካንተ ውጪ ደግሞ ሚዜ የሚሆነኝ ሰው ማንም የለም። እንዳታስበው አንተም በቁም ስቀብር አልገኝም። ምክንያቱም ይሄ ሰርግ ሳይሆን ሞት ነው። እንቅልፎ እስካሁን ተኝተሻል? እንዳትመጣ አልኩ። ቆይ አንተ ሰው አሰማም እንዴ? አንቺ ና ብለሽኝ አልመጣሁም። አንቺ ሂድ ስላልሽኝም አልሄድም። ታዘ እንደሆነ አውቃለሁ። የእሱ ግፍ ባንተ አይነጻም፣ ንገረው። እሺ ደግሞ ቤቴ እንዳትመጣ አለችኝ በለው። ቆይ በዚህ እድሜ ተላላኪ ሆንኩኝ ይመስልሻል? እርግጥ ነው ከእህትም በላይ የማይ ሴት ስለሆንሽ ብዙም አልከፋም። ግን ይኸውልሽ እኔንም በእሱ አይን አይተሽኝ በጣም አስጠልቼሽ ከሆነ ትንሽ ታገሽኝ ጓደኛሽ እስክትመጣ፣ ከዛ በኋላ ሄድልሻለሁ። እያስገደድከኝ ነው? ቆይ አንተ ማን ስለሆንክ ነው የማትወጣው? አቤል ስለሆንኩኝ። በያውን ጭቅጭቁን ትተሽ ቆንጆ ቁርስ አዘጋጅልሻለሁ። ነቃ ነቃ በይ። አልፈልግም። አንተ ስማ እንዲ አልፈልግም እንዴ። ኮንግራ የኔ ፍቅር፣ ነገሮች እዛ በጣም ጥሩ እንደሆኑ ነው የተነገረኝ። አሁን የሚቀረን ሰርጋችን ብቻ ነው። ልክ የሰርጋችንን ፎቶ እንዳስገባን ደግሞ ነገሮች ሁሉ በቀናት ውስጥ ነው የሚያልቁት። የምርሽን ነው? እንዴት ፈጠኑ! በጣም ነው የፈጠኑት እኮ። እርግጠኛ ነኝ ጆ ባይደን ገና ፎቶዬን ሲያየው በቃ ቀልቡ ወዶኛል ማለት ነው። ስንቱ እኮ ነው የኮቴ ምናምን እየተባለ ያልተሳካለትን ነገር እኔ በአንድ ሙከራ። ልጅቷ እኮ የልሻ ነኝ። የት እንዴት መግባት እንዳለብኝ በደንብ ነው የማውቀው። እዛ ላይ ደግሞ ይዤላቸው የሚሄደው ውዱ ሸበላውን ሚኪ ነው። ይልቅ ለሰርጋችን እንዘጋጅ። ደግሞ የእኛን ሰርግ በጉጉት የሚጠባበቁ ውድ ሰዎች አሉብን። እኔ የምልሽ እሷ ትመጣለች እንዴ? ኦፍኮርስ። እንዲህ ምን ማለት ነው? ማንልኝ ያለ እሷ ደግሞ ሺ ኢዝ ማይ ቤስት ፍሬንድ ታውቂያለሽ። ቆማ መሄድ ብችል ኖሮ ደግሞ ሚዜም ላረጋችን ነበር። ግን ምን ነው እኔን ከእሷ በመምረጠህ ታፍራለህ እንዴ? በእኔ አትተማመንም ወይስ እኔ ከእሷ የበለጠ ቆንጆ አይደለሁ? አረ እኔ ወድ ተረጋጊ እንዴ። አንቺ መምረጤ ቢያኮራኝ እኮ ነው ያው ጨርቄን ማቄን ሳልል ከአንቺ ጋር ብሬ ያለሁት። እንደዛ ከሆነ ሰርጋችን ላይ መታደማ ብዙም ሊያስገርም አይገባም። ይልቅ አሁን ሰርገኞች ነን አይደል? ሆቴል፣ ልብሶች ምናምን መምረጥ መጀመር አለብን። በዛ ላይ ደግሞ መኪና። ኦ ማይ ጋድ የምፈልገው መኪና ምን ልበልህ፣ በቃ የሆነ ለየት ያለ መኪና ነው የምፈልገው። የሚቸግረን ሚዜ ነው አይደል? ሚዜ ደግሞ ቢጠፋ ቢጠፋ የኪራይ አናጣም። Thank you.
የጧት አንጻይ እንድንሞቃት ነው። ትንሽን ሙቃትና እንገባለን። ለስትላልች አይደል? በጣም የጧት አንጻይ ልጅነት ጊዜ ነው የምታስተውሰኝ። እንዴ በቃ ይሄ በሰው ዘንድ ተወዳጅነትን ተፈላጊነትን ልክ እንደ ህፃናት ጊዜ ልክ እንደ ልጅነታችን ጊዜ በልጅነታችን ሰው ሁሉ በጣም ነው የሚወደን፣ በጣም ይፈልገናል። ልክ ነህ። ስለዚህ አሁን የቀጥር ፀሐይ ሆነናል ማለት ነው። ትክክል። አሁንማ ጉልበቴን፣ ፈተናዎቼን፣ አልሸነፍ ባይነቴን ብቻ እንደ ከባድነቱ ህይወቴንም ያስታውሰኛል። በጣም ከባድ ህይወት የምታሳልፊበት ጊዜ ነው። ስለዚህ የማታዋ ፀሐይ አርጅተን ማለት ነው? አዎ፣ አልተሳሳትሽም። ቀስ እያለች እየቀዘቀዘች ትገባለች፣ ልክ እንደ እድሜያችን ማምሻ። የዛኔ ቀዝቀዝ ሰከን የምንልበት ጊዜ ነው። ታውቃለህ፣ ይህን ጊዜ ደጋግሜ ለማለም የፀሐይ መውጣትና መግባት ከልክሎኝ አያውቅም። ወገቤ ካልጋ ማረፍ አይጠበቅበትም ነበር። ሁሌም የትም አስብ ነበር። አሁን ራሱ እዛች የህልሜ ዓለም ላይ ያለው ያክል ይሰማኛል። የኔ ውድ፣ ታዲያ ህልማችንን ለመኖር እኮ ምንም የሚያገድን ነገር የለም። ደግሞ ተጋብተን እስከ ዛሬ ብቻሽን ስትገላበጭበት የነበረው አልጋም ለሁለት እየተገላበጥን እናሸማቅቋል አይመስልሽም? የኔ ፍቅር፣ እኔ እኮ የራሴ የምለው ሰው የለኝም። ጓደኞች ቢኖሩኝም ሁሉም ነገ የራሳቸው ናቸው። የኔ ከሚሆን ሰው ጋር እስካረጅ ድረስ በደስታ መኖር ነው የምፈልገው። እስክንጃጅ ግን ለምንድን ነው በዚህ ልክ መልካም ይሆንክልኝ? እንዴ መልካም እንዳልሆንልሽ የሚያደርገኝ ምን እንከናለሽ? ተዋታሽ እኮ ነው። የምሬ ነው። እየረዳውሽ አይደለም፣ እያነቃውሽ ነው። ከዚህ ችግር መውጣት የምትችው ሁሉንም ነገር በልብሽ ስታምኝ ነው። የሜዲካል ውጤትሽ እኮ ምንም ሊሆን ይችላል፣ ግን አንቺ መጀመሪያ ተዘጋጅተሽ መጠበቅ አለብሽ። ስለ አንቺ ከአንቺ በላይ የሚያውቀው ፈጣሪ ብቻ ነው። አንተ ግን ስለ እኔ ሁሉንም ታውቃለህ። ቆይ ስለ እኔ ማታውቀው ምንድን ነው እንዴ? ብድር በምድር መሆኑ ነው። አንቺም እኮ እያሽኮረመምሽኝ ነው። በቃ ለማንኛውም አሁን ሱቅ ደረስ ብዬ ልምጣ። እስከዛ አንቺ እዚህ ቲቪ ምናምን እያየሽ ጠብቂ። ደግሞ ቆንጆ መጽሐፍ ይዤልሽ ነው የምመጣው። እሺ እባክህ። እንዴት ነው ካናዳ መሄዳችሁ ቀረ እንዴ? ነው ወይንስ እየተጠባበቃችሁ ነው? ካናዳ እንደዚህ ሩቅ መሆኑን አላውቅም ነበር። ጥሩ ቀልድ ጀምረሃል። ደግሞ ስንቴ ተመላለስኩ፣ ሱቁ ዝግ ነበር። ከመጀመሩ ነው ስራ ትተህ መሄድ የጀመርከው? ደግሞ እድሜ ለአንተ። ይኸው ከዛሬ ጀመርኩኝ። ተገፍታ የሰው እርዳታ የሚያስፈልጋት ምስኪን ሴት ነበረች፣ ለእሷ ለመድረስ ሄድኩኝ። ግምቴ ልክ ነበር ማለት ነው። የጓደኛህ ሚስት ውደዳት፣ ሲጣሉ ያንተ ናትና ይባላል። የዩኒቨርሲቲ ወርቃማ ቅኔ ነበረች። ይህንን የተቀኘው አማላዊ ጓደኛዬ ሚኪ ነበር። በለፈለፉ ባፊ ጠፉ ማለት ይሄ ነው። ዞሮ ዞሮ በአንተ የደረሰ አይመስልም። እሻውን ወደ መጣህበት ጉዳይ ብንገባ አይሻልም? ይሄ የስራ ቦታ ነው ጓደኛዬ። ታውቃለህ በዚህ ሰዓት ካንተ ውጪ ማንም የለኝም።
ደሞ ለቤተሰቦቼ ማሳወቅ አልፈልግም። ስለዚህ በዚህ ሰዓት ከጎኔ እንድትሆን ፈልጋለሁ። ወይ ድፍረት! ተረዳኛ አቤላ። በቃ እኔ ህልሜን ነው የኖርኩ ያለሁት። የማደርገውን ደሞ በደንብ አድርጌ አውቃለሁ። አሁን ሁሉንም ነገር ረስተ ስለኔ እንድታስብ ፈልጋለሁ። ታስፈልገኛለህ ጓደኛዬ። ይኸውልህ ሚኪ፣ እኔ ፈራጅ አይደለሁም፣ አልፈርድብህም። ግን ከአንተ ጎን መቆም በታሪክ አልችልም። ይህ ደግሞ ጓደኝነትን መግፋት ከሆነ በጣም አዝናለሁ። እኔ ከተገፋችሁ ሴት አጠገብ መሆን ነው የምፈልገው። ጥሩ፣ ከእኔ እሷ በለጠችብህ ማለት ነው። ጓደኝነታችን ከዚህ የተሻለ ይመስለኝ ነበር። የእውነት ነበር የሚመስለኝ። ስለ ሁሉም ነገር በጣም አመሰግናለሁ። እሺ ለመጣሽ ምን ቀረሽ? ገና መጀመርኩ። ምን ነው እንደዚህ በቀላሉ ተሸነፍሽ? ሽንፈትሽን አመንሽ ማለት ነው? ከሁሉም ሰው በላይ በእኔ ማግባት ደስ ትሰኛለሽ ብዬ ያሰብኳት የማደጎ ቤት ቀሪ ሀብቴ አንቺ ብቻ ነበርሽ። ሄለን፣ ዝም በይ ላውራበት። እስኪ ዛሬ እንኳን ውስጤን ልተንፍስ። ለአመታት ውስጤን ለማጥራት ብዙ አልቅሻለሁ። በአንቺ ፍጹምነት ለማመን በጣም ብዙ ጥሬያለሁ። ግን ወደድሽም ጠላሽም ሰርጌ የተቋረጠው በአንቺ ምክንያት ነው። ሄለን፣ ስለዛ ሰው ከአንቺ ጋር ግንኙነት መጀመሩን አላቅም ነበር። አንቺን በሚጠራበት አፉ ነበር እኔን የሚጠራ። ከዛሬ ነገ ያገባኛል ያልኩት ሰው ጓደኛዬን ሊያገባ ሽር ጉድ ሲል አየሁ። ቆይ ዝም ማለት ነበረብኝ? ምናልባት ባላቅ ሰርጌ ዛሬ በደስታ ያልፍ ነበር። በራስ መተማመን የማይጠፋም ነበር። ሰርጓ የተሰረዘባት ሴት ራሱ አልባልም ነበር። ግን ይሄ ሁሉ የሆነው በአንቺ ምክንያት ነው። አየሽ፣ አሁን ያ ጉጉት በአጭር ሲቀር ምን እንደሚሰማሽ አሁን ይገባሻል። ባመንሻቸው ሰዎች ተገፍቶ መውደቅ ምን እንደሚመስል ታያለሽ። ያኔ የኔ ህመም ይገባሻል። እንግዲያውስ ለአንቺ ድል ይሄ ከሆነ በጣም ተሳስተሻል። የገጠምሽው ሄለንን አይደለም፣ ያሸነፍሽው የተሸነፈን ሰው ነው። ይሄ ደግሞ ምን ማለት ነው? አይገባሽም። ቢገባሽ ኖሮ ዛሬ ለበቀል ልብሽን አሹለሽ አትመጪም ነበር። እኔ ግን ያን ሁሉ ነገር ያደረኩት አንቺን ለማትረፍ ነበር። አንቺ ግን ልቤን ብቻ ሳይሆን አካሌን ሰብረሽ ጎተሽኛል። ምን ማለት ነው? መኪናውን እኮ ነው ያልነበረም የነዳሁት ነው። ወይስ ከፍላ አስገጨችኝ ብለሽ አስበሽ ነው? እጅ መታጠቢያው ጋር አየኋችሁ። በጣም ደንግጬና አዝኜ ስለነበር ከዛ ቦታ ለቅቄ ስሄድ ይህ ነገር ተፈጠረ። ለማንኛውም የመጣሁት የጥሪ ካርድ ልሰጥሽ ነው። የሰርግ ደግሞ ይህንን ስትሰሚ ምድር እንዳትወድቅብሽ። አይሚን ሰማይ፣ ለካ ከላይ ያለው ሰማይ ነው። ሰማይ እንዳይወድቅብሽ። መልካም ጋብቻ። ሙሽራሽን አስቆመሽዋል፣ ፀሐይ እንዳይመታው ይችለት። ከዳሽ ጋር ነው ያለው። አቤልንም ቢሆን ሞልተሽ መምጣት ትችላላችሁ። ካናዳ ስትመጪ ቆንጆ አቀባበል ሹ ንገሪኝ እንጂ ምንድነው እንድነግርህ የፈለከው? አንቺ ግቢ አልከኝ ከጀርባዬ ልትሰልለኝ ነው እንዴ? አረ በፍጹም እንዴ! በንዴት የሆነ ነገር እንዳታረግሽ ብዬ ነው የመጣሁት እንጂ እኔ ወሬ ለመስማት አስቤ አይደለም፣ አንቺ ልጠብቅሽ እንጂ። ኦ የኔ ውድ፣ ለኔ አስቤ ልጠብቀኝ ነበር። ኦ ማይ ጋድ፣ የእውነት በጣም ሶሪ። እሺ፣ እንደዚህ አልተረዳሁትም ነበር። ግን ቆይ ስለ መታጠቢያ ቤቱ ያወራችሁ ነገር
እንደዚህ ሆነችው በእኛ ምክንያት ነው እንዴ? ምን ነው ኤክሳሳሰነች እንዴ? ማለቴ ብዙም አልራክም መመለስ ይችላል እንዴ? አረ ምን ይወድ ተረጋግ እንጂ እየተናደድሽ እኮ ነው። ያንቺን ጥዬ ነው ወዴት ነው የምሄደው? ዝም ብዬ ለማወቅ እንጂ ምን ሰርጋችን ላይ መገኘት አለባት። አሁን ስለሷ ማሰብ ትተን ስለቀሩ ነገሮች ብናስብ ይሻላል። ያው ሙሽራዎችም አይደለም፣ ስለዚህ ራሳችንን ማድከም የለብንም አይመስልም? አዎ ልክ ነሽ የኔ ውድ። አንቺ ግን ተረጋጊ እሺ። ምንድ በጣም ይቅርታ ትሱ፣ ቆየሁ አይደለ እንዴ? ትሱ ምንድን ነው? ሄለን መታ ነበር። ሊጋቡ ነው። ቆይ ግን አንተ ታውቅ ነበር? ለነገሩ እንዴት አታውቅም? ጓደኛ አይደል? እኔ ባቅ ባላቅ ምን ሊረባ ብለሽ ነው? ፈቅዶ ሄደ፣ ፈቅዶ ካልመጣው ምን ሊረባ? ልክ ነህ። እኔን ማንም ሳይወደኝም የማረባ የማጠቅ ሰውኛ ያለው ትዙ፣ ሁለተኛ እንደዚህ ስትናገሪ እንዳልሰማሽ እንዴ። ቢገባቸው ይኸውልሽ፣ ምን የመሰለ ሰው ነው ያጡት። ወርቅ ደግሞ የሚለካው በወርቅ ቤት ሚዛን ነው። አቤላሽ አትቆጠኛ። ይቅርታ ጮኩብሽ አይደል? በጣም ይቅርታ። ያንተን ውለታ መቼ እንደምከፍለው አላውቅም። አንቺ ደግሞ ይኸውልሽ፣ የኔን ውለታ ከፍለሽ ስለማጨርሽው አንደኛውን በሊዝ ጠቅልዬ እገዛሻለሁ። አሁን ምግብ አንሰራም? ደስ ይለኛል። በጊዜው ይሆናል የሚባለው ነገር እውነት እንደሆነ አሁን እየተገነዘብኩ ነው። በዚህ ሰዓት እንደኔ ደስተኛ የለም። ከልብ ስብራቴም ሆነ በአደጋ ጊዜ ምንም ብጎዳ ከዛ አደጋ ከዛ ከባድ ጊዜ ያስወጣኝ ሰው አግኝቻለሁ። ይረዳኛል ብዬ የማላስበው ሰው ከጎኔ ሆኖ ረድቶ አሳይቶኛል። ከልጅነቴ ጀምሮ ቤተሰብ የለኝም ብዬ እንዳጸጸት ነበር። አሁን የሚወዱኝ ቤተሰቦች እንዳሉኝ ተረድቻለሁ። ማኪም መቼ እንደምትመጣ ባላቅም ግን በጣም ናፍቀኛለች። ስለደረሰብኝ አደጋ እስካሁን ባለመናገሬ እንደምትታዘበኝ አውቃለሁ። ግን ለእሷ ብዬ እንደሆነ ያደረግኩት ስታቅ ይቅርታ ታደርግልኛለች። እሺ ደራሲዋ፣ እንግዲህ ጽሁፍሽን ከጨራረሽ እኔ ልሄድ ነው። ነገ በጠዋት እመጣለሁ። እሺ ቻው። በይ አቤል። ወይ ምን ማመጣልሽ ነገር አለ? ዛሬ ከኔ ጋር እንድታድር ነው የምፈልገው። ምን? ምን ነው? በሰላም ነው? ማደሩንስ አድራለሁ፣ ችግር የለውም። ይኸውልሽ ግን ሰይጣን አሳስቶኛል ምናምን በሚል ተልካሻ ምክንያት የሆነ ነገር ብታደርግኝ ኡኡ ብዬ ነው ጎረቤት የምጠራው። ኧረ ችግር የለውም።
ምን እየተፈጠረ ነው? እንዴ ቆይ ምን አይነት ስራት መጣት ነው? እንዴት እንደዚህ አይነ ወጣ ብግና ተፈጽማል? እንዴ ቆይ ጓደኛ አይደል እንዴ? ይኸውልሽ ማኪ ተረጋጊና ላስረዳሽ። ምን ደም ታስረዳኝ? ከጓደኛ ሚስት ጋር አብረ መተኛት ምክንያት ያስፈልጋል? ለስሙ አንደኛ ምዚና ሲያዩ አንገት ደፊት መስላል። ይኸውልሽ እባክህን አሁን ቤት ይለቀውጣል ወጣልኝ። ነጋገር ፈልጋለሁ። ቆይ ከአቤል ጋር ያላችሁ ነገር ምንድነው? አቤል ቁጭ ብሎ ሁሉን ነገር ነግሬሻለሁ። ትግሬ ጊዜ ስደውልሽ ደህና ነኝ የምትይ? ከነገርኩሽ ስልጠናሽን አቋርጠሽ ትመጫለሽ ብዬ ነው። እሱ ጥንቅር ማለት ይችላል። በጣም አስፈልግሽ ነበር። ተይ እንጂ ማኪ፣ ብዙ ጊዜ የለፋሽበት ህልምሽ እኮ ነው። በእኔ ምክንያት ደግሞ እንዲበላሽ አልፈልግም። እሺ ቆይ አሁን ምንድን ነው የሚሻለው? መቼ ነው መልስ የሚልኩልሽ? እየጠበቅኩ ነው። አሁን እኮ ግን በጣም ደህና ነኝ። አቤላ ሁሌም አብሮኝ ስለነበር ጠንከር ብዬ እንዳልፈው አድርጎኛል። ወይኔ አምላኬ፣ እሱንም ቢሆን ያለ ጥፋቱ ጮኩበት። በጣም ይቅርታ አድርጊልኝ ጓደኛዬ። እሺ ጠዋት ሚግሬሽን እንገባለን እያልሽ እንደዚህ መጠጣጠሩ ሚኬ፣ ሁሌም ቢሆን ዛሬህን አስብ። በቃ ለዛሬ ብቻ ተጨነቁ። ነገ ከዛሬ የተረፈ ነው። ብቻ ዛሬ ደስ መሰኘት አምሮኛል። እብድ ማለት አንቺን ካማርሽ ምንስ ቢሆን የኔ ውድ፣ እናብደዋለን። ውድድሩ በትዝታ አሸናፊነት ተጠናቋል። አንተ ደግሞ የመሸነፊ ምክንያት ነው። ለማንኛውም ለነበረን ጊዜ አክብሮታለኝ። እኔ ሰው ተጠቅሞ ሜዳ ላይ መጣል አልወድም። አካውንትህን አስተካክይልሃለሁ። መንገድህን አስተካክልበት። አይ ሆፕ የሆነ ጊዜ ስመጣ ተለውጠህ እንደማየ ሄለን። ሁሉ የተጠራሱስ ጉዞስ
ሚኪ እንደዚህ እኮ መሆን የለብህም። ቢያንስ ተረጋጋ እንዴ። በቃ ተቀደምኩኝ ብለህ እንደዚህ መሆን ካንተ አይጠበቅም። ሁልጊዜ እኮ መቅደም የለም፣ አንዳንዴ መቀደምም አለ። እስቲ ደግሞ ከኋላ ሆነ ሁሉንም ነገር ያው ጃቤላ፣ ሁሉ ነገር ከረፈደ በኋላ ቢገባኝ ምን ዋጋ አለው? እንደዚህ አይነት ውርደት ከምከናነበቅ እኔ ራሴን ባጠፋስ? እንዴ የሆነ ጉድጓድ ውስጥ ራሴን ቦረቦርስ? ሚኪ እስቲ ዛሬ እንኳን ተመከር እንዴ! ለምን አትረጋጋም? መጀመሪያ ራስህን አረጋጋ፣ ከዛ በኋላ የበደልካቸውን ሰዎች እየሄድክ ይቅርታ ትጠይቃለህ። ከዛ ውስጥህ ምን ለማድረግ እንደፈለግ ይነግራል። ተረጋጋ እንጂ ሚኪ። አንተ ግን ይቅርታ አድርገልኝ። አንተንም እኮ በጣም ነው ያሳዘንኩት። እኔ ይቅርታ ባላደርግልህ ምን አመጣለሁ? አንተም ይህን ልቤን አይተህ አይደል እንደምትጫወትብኝ። በጣም ደስ ይላል። መታከም ትችያለሽ። ከዛ ከትንሽ ቀናት በኋላ ደግሞ ቆመሽ መራመድ ትችያለሽ ማለት እኮ ነው። በጣም ደስ ይላል ጓደኛዬ፣ እንኳን ደስ ያለሽ። ያንቺ እጅ አለበት። በእውነት በጣም ነው የማመሰግነው። ግን ደግሞ ደስታዬ ሙሉ እንዲሆን ከፈለግሽ ገፍተሽ ያባረርሽውን አቤልን አምጪልኝ። ላንቺ ያለኝ ፍቅር እንዴት መግለጽ እንዳለብኝ አላውቅም። የኔ ጧት ፀሐይ፣ ይቅርታ ካደረግሽልኝና ፍቃድሽ ከሆነ ይቺን ቀለበት ጣትሽ ላይ እንዳደርግልሽ ፍቀጅልኝ። እንዴ ምን እየተካሄደ ነው? የቀለበት ስነ ስርዓት ልምምድ ላይ ነን ማለት? ለዛውም ከዚህ ሰው ጋር? ማኪ በቃ አትናገሪው። እንዴ ጭራሽ ልትቆረቆርለት ባልሆነ። እንዴ ገና ለገና ይቅርታ ጠየቀሽ ተብሎ ልብሽን ከፍተሽ ጣትሽን ቀለበት እንዲያደርግልሽ ልትሰጪው ነው? ኧረ በፍጹም። ቆይ እንዴት ተረድተሽ ነው? ልክ ናት። እኔ ለይቅርታ የማይመች በደል በድያለሁ። ስህተቴ የምድርንም የሰማይንም ፍርድ ሊያሳጣኝ ይችላል። ግን ወንድሜ የትኛውንም በደል የሚያክም ይቅርታ ልብ ይኖራል። እናም ይቅርታ ልጠይቃት መጣሁ። ታዲያ ከመውጣቴ በፊት ግን አንድ ነገር እንዳግዛት ለመነች። አፍቅራለች። ያ ፍቅሯ እንዴት ብሎ በፍቅር ቀለበት ሊያደርግላት እንደሚችል ማወቅ ትፈልጋለች። ያ ሰው ደግሞ እኔ እድሜ ልኬን አብሬው የኖርኩት ሰው ስለሆነ ምን ሊል እንደሚችል እየገመትኩኝ እያሳየኋት ነበር። አሁን ግን መድከም አይጠበቅብኝ። እሱ ራሱ ቦታው ላይ ተገኝቷል። ውይ ለዚህ ነው እንዴ ነገሩን ሁሉ አወሳሰባችሁብኝ እንዴ? ሰውዬ ምን ሆነ ነው? ቢያንስ ቀለበቱን አሁን ባታረግላት እንኳን እንዴት አደርሽ በላት እንጂ። ትድኛለሽ ተባልኩ። በእግሮቼ ቆሜ ተንበርክከ
ወረታችስ ከመይድረስ የጋብቻ ጥያቄ እንዳትጠይቀኝ።